ሆነን ሳለ የሰበሰበን የሰበሰባችሁ ምረት የተቀበላችሁ ከታላቅ ጸጋውና ከምረቱ ብልጥግና የተነሳ ሰው ሆናችሁ የምትከቡ የምትወጡ ኃጢአታችሁ ወደላችሁን ያልቆጠረባችሁ የኃጢአትን ስርየት በደሞ የሰጣችሁ የምረት ልጆች ሰላም ልጆች ሁላችሁ እንደምን ከረማችሁ? ቸሩ አምላካችን ክብር ምስጋና ይገባዋል። እንኳን በሰላም አገናኘን። እንግዲህ ሰሞኑን ከእስራኤል አንዳንድ የተቀደሱ መካናትን እያሳየዋችሁ ቆይቻለሁ። ስራዎቹን አልጨረስኩም፣ ግን መሀል ላይ አንዳንድ ትምህርቶች መክሮች ያስፈልጋሉ። ያንን የተባረከውን ቃል የሚጠብቁ በዛ ቃል የሚበረቱ ብዙ ቤተሰቦች ስላሉ ዛሬ በዚህ በዛሬው ርዕሴ ወደ እናንተ መጥቻለሁኝ። ከዛ በፊት የቀሲስ ንጉሱ ባወቀ የዩቲዩብ ቻናል ሰብስክራይብ አድርጋችሁ እንድትቀበሉት እንድታበረታቱት ከታች ሊንኩን በአስተያየት መስጫ ሳጥን ውስጥ አስቀምጥላችኋለሁ። እዛ ላይ ፈልጋችሁ ሊንኩን ሰብስክራይብ አድርጉ፣ ትምህርቶቹን ተከታተሉ። በጣም ጉርግሮ ማስተማሪ ቅን አገልጋይ ነው። ይህን ስለምታደርጉ ዘራችሁ ኑሯችሁ ይባረክ። እንግዲህ ቤተሰቦቼ እኛ ሳናቀው እንደ ቀልድ የምንሰራቸው ስህተቶች ምን እንደሆኑ አንዳንዶቹና ዋና ዋናዎቹን ሀሳቦች ነቀስ ነቀስ ያደረግን እንመለከታለን። እንግዲህ በመጀመሪያ ኃጢአት ሲባል ሁለት አይነት ኃጢአት አለ። የመጀመሪያው ኃጢአት በደል የሚባለው ነው። በደል ራስ ላይ የሚፈጸም በራስ ላይ የሚደረገው ድርጊት ነው። ለምሳሌ ሰው በራሱ ሰውነቱ ላይ በራሱ ሰውነት ላይ በራሱ ማንነት ላይ የሚሰራው ኃጢአት ማለት ነው። ይሄ በደል ይባላል። አይምሮ ሲረክስ፣ በአንዳንድ ክፉ ልምዶች ሲረክስ፣ በሱስ እና በተለያዩ ጎጂ ነገሮች ህይወቱ ሲጎዳ ራሱን ይበድላል። ወይም ደግሞ ማንነቱን ሲተው እግዚአብሔር የሰጠው ማንነት ንቆ እግዚአብሔር ባልሰጠው ዓለም በነገረችው ማንነት ሲመራ እኔ ማልጠቅም ነኝ፣ እኔ ዋጋ የሌለኝ የተጠላው ነኝ፣ በእግዚአብሔርም በሰውም ዘንድ በሰማይም በምድርም ዘንድ የተጠላው ነኝ እና እኔ መኖር የለብኝም ብሎ ራሱ ላይ ሲፈረድ ሰው ራሱን ይበድላል። ፍጹም ትክክል ባልሆኑ ልምምዶች ውስጥም ሲመላለስ እንደዚሁ ያደርጋል። እንግዲህ የበደል መስዋዕት ይሰዋ የነበረው በጥንት ዘመን ሰው ራሱን በራሱ በሚሰራው ኃጢአት ነው። ሲዋሽ፣ በአንዳንድ ጉዳዮች ሲምል፣ እነዚህ ነገሮች ራስን ከእግዚአብሔር ጋር ማጋጨት ስለሆነ ራስን መበደል ነው። ሁለተኛው ደግሞ አመፅ ነው። አመፅ በሰው ላይ የሚፈጸም የሆነና እግዚአብሔርን የሚነካና የሚበድል ነው። እግዚአብሔር ያው የሚነካው ሰው ሲነካ ነው። ያመነም ያላመነም ኢአማኒም የመንም ብቻ ሰው መብቱ ሲነካ፣ ክብሩ ሲነካ፣ ድንበሩ ሲጣስ እግዚአብሔር ይነካል። ምክንያቱም እግዚአብሔር በአጠቃላይ የሰውን ስርዓት የሰራ እሱ ነው። ማንም ሰው መብቱ ተጥሶ ክብሩ ተነክቶ ህይወቱ ተሰብሮ እንዲኖር አይፈልግም። እነው እኛ አንዳንድ ጊዜ ሃይማኖተኞች ስንሆን የእኛ እምነት አባል ያልሆነውን እግዚአብሔር የሚጠላው ነው የሚመስለን። ይሄ ምንድን ነው? መንፈሳዊ ያልሆነ ሃይማኖተኝነት ነው። እና ራሳችን የጠላነውን እግዚአብሔር እንደጠላው አድርገን መቁጠር። ስለዚህ ያን ሰው ብናጠቃ ምንም የማይመስለን ጊዜ አለ። ሌሎችም ቤተ እምነቶች እንደዚሁ ያደርጋሉ። የራሳቸውን የእምነት ቤተሰቦች በደንብ ይንከባከባሉ። ሌላውን ግን ሲገድሉ እንኳን አይራሩ። እግዚአብሔር ደስ የሚለው ጭራሹንም ገነት የሚያስገባ አድርገው የሚቆጥሩና የሚያደፋፍሩ አሉ። ይሄ ምንድን ነው? ሰውን መንካት እግዚአብሔርን መንካት እንደሆነ የእግዚአብሔርን ስርዓት ማፍረስ እንደሆነ ያልተረዳን ስንሆን ነው እንደዚህ የምንሆነው። ይሄ አመፅ ይባላል። አመፅ ትልቅ ኃጢአት ነው። በሰው ላይ የምንሰራቸው በደሎች፣ ሰው ላይ የምናደርጋቸው ጉዳቶች፣ ጥቃቶች ሰው ህይወቱ እንዲጎዳ፣ ስነ ልቦናው እንዲጎዳ፣ ቤተሰቡ እንዲፈርስ፣ መንገዱ እንዲሰናከል፣ እድሉ እንዲሰናከል፣ በስራ ቦታው፣ በጉርብትናው፣ በሚኖርበት አካባቢ ጥቃት እንፈጽምበታለን እና ለዛ ጥቃት ደግሞ በቂ ምክንያቶች እናዘጋጃለን። ህሊናችን ስለሚጮህብን ያን ህሊና ለማሳመን በቂ ምክንያት እናዘጋጃለን። ከዚህ የተነሳ ያን ሰው ልናጠቃው እንችላለን። ለምሳሌ ሰውየው መሐመድ ሊሆን ይችላል። እኛ እንዳለ እዛ አካባቢ ያለነው ሰዎች ክርስቲያኖች ነን። እሱን ስላጠቃን እግዚአብሔር ፈገግ የሚል ስለሚመስለን የእምነት አረመኔ ሰው ስለሆነ ያጠቃወት ብለን ለህሊናችን መልስ እንሰጣለን። በዚህም በደል እንፈጽማለን። ከዛም ባለፈ ደግሞ እንዲሁ እምነትን ባይሆን
በስሜታዊነት እየተነሳን ሰው ላይ የምንፈጽመው ጥቃት ትልቅ አመጽ ይባላል። እግዚአብሔር ቅጣት የሚያመጣበት ኃጢአት ነው። ተርቦ አይቶ ማለፍ፣ ተጠምቶ ተቸግሮ ወድቆ ያን ሰው አለማገዝ ትልቅ አመጽ ነው በእግዚአብሔር ላይ። እግዚአብሔር ቃል በያዕቆብ መልእክት ምዕራፍ 1 ላይ ምን ይላል? በእግዚአብሔር ፊት ነውር የሌለበት ንጹህ አምልኮ ይልና እናት አባት የሌለውን ልጅና ረዳት የሌላትን ባልቴት መጎብኘት ነው ይላል። አምልኮ ሰውን መርዳት ከሆነ እኛ አምልኮ ቅዳሴ ነው የምናውቀው። እኛ አምልኮ መዝሙር ነው፣ በአዳር ተሰበስቦ መዘመር ማሸብሸብ ነው የምናውቀው። አምልኮም የምንለው ድንቅ የሆነ መዝሙርና ስብከት፣ ድንቅ የሆነ ደማቅ ቅዳሴና የአምልኮ ስርዓት ሲኖረን አምልኮ እንላለን። ግን የእግዚአብሔር ቃል ንጹህ የሆነው አምልኮ የድሃዋን ልጅ ማሳደግ፣ ባልቴቷን መጎብኘት ነው ይላል። ለምንድን ነው እግዚአብሔር እንደዚህ እንደ አምልኮ የቆጠረው? ይሄንን የሰው ልጅ ሲጠገብ እግዚአብሔር ይጠግባል። የሰው ልጅ ሲነካ እግዚአብሔር ይነካል። ጌታ ሲመጣ በዓለም ላይ በጣም ብዙ ኃጢአቶች ቢኖሩ በደንብ የሚወቅሳቸው ያመኑ ሰዎችን ተርቤ አላበላኸኝም፣ ተጠምቼ አላጠጣኸኝም፣ ታስሬ አልጎበኘኝም፣ ተርቤ አላበላኸኝም፣ እንደዚህ ለሰው ያደረግናቸውና ያላደረግናቸው ነገሮች ላይ ነው የሚወቅሰንም የሚያመሰግነን። ለምን? ለሰው የምናደርገው በጎ ነገር ጽድቅ፣ የጽድቅ ፍሬ፣ ለሰው የምናደርገው ደግሞ ጭከና፣ ኃጢአት፣ በደል፣ አመፅ ይሆናል ማለት ነው። ስለዚህ በአጠቃላይ የኃጢአት ባህር ይሄ ነው፣ በደልና አመፅ። ሰው ላይ የምንፈጽማቸው እያንዳንዱ የንግግር ጥቃቶች፣ የድርጊት ጥቃቶች፣ ሰውየው ልቡ ከቆሰለ እግዚአብሔር ያን ነገር ይይዛል፣ ሳይቀጣን አያልፍም። አሁን አንዳንደኛ በኑሯችን ምንከፍለው የህይወት ትግል ሁሉ ያሳለፍነው የኃጢአታችን ውጤት ሊሆን እንደሚችል አስበን አናውቅም፣ ግን ነው። ስለዚህ የኃጢአታችን ውጤት ቶሎ ቶሎ ካላለቀ በስተቀር መክፈላችን አይቀርም፣ መጎዳታችን አይቀርም። እኔ በልጅነቴ እሰርቅ ነበረ፣ እናቴን ማለት ነው። ልጅ ነኝ፣ ምንም እምነት የለኝ፣ የእምነት ትምህርት አልተማርኩም። ህፃን ልጅ ነኝ። ትምህርት ቤት ሲሄድ ልጆቹ ጓደኞቼ ከረሜላ ምናምን ይገዛሉ። እኔም በቃ ከነሱ እኩል ለመሆን እሰርቃለሁ። አንዳንድ ብር ነው የምሰርቀው፣ በሳምንት አንዴ እሰርቃለሁ። አንዳንድ ብር ከቦርሳዋ ነው የምወስደው። አታቅም ወይ ጣቃት የምትልም እናት አለችም። እናቴ ጠንካራ እናት ናት፣ ግን አታቅም። ስለማታቅ በየቀኑ ሰርግ ነበር እና ቆየው፣ አደግኩ፣ ትልቅ ሰው ሆንኩኝና ከተው ከሆነ ቤተሰብ ጋር አብሬ ስኖር ከቤተሰቦቻችን ውስጥ አንዱ ሰው ግን ይሰርቅ ነበር፣ የሚሰርቅ ሰው ነበር። እና በቃ እኔ የምገዛውን ነገር እየወጣ መወደውን ነገር ያስቀምቁትን ነገር እየፈለፈለ ይሰርቀኛል ማለት ነው። እና ሁሌ ይገርመኛል። እና ሁሌ እሱ ሲሰርቀኝ እቃው ሲጠፋ ስመለከት የአንድ ብር ነው ትዜ የሚለኝ። እና በተደጋጋሚ ሲሰርቀኝ አንድ ቀን ቤተክርስቲያን ሄጄ መቼ ነው ያን አንድ ብር ከፍዬ የሚጨርሰው? እግዚአብሔር ወይ እባክህ ይቅርበልኝ፣ ያን አንድ ብር ከፍለ ጨርስልኝ፣ በቃ አምኛለሁኝ ስህተቴን አልኩት። እና ይኸውላችሁ ምን ያህል ለሰው በሰው ላይ የምንፈጽመው ትንሽ ነገር ይመስላል። አንድ ብር መስረቅ ቀላል ነገር እናይመስላችሁ። የሰው ልጅ አንድ ቃል ተናግሮ መስበር፣ የሰው ልጅ በትንሽ ደብዳቤ ከስራ ማባረር፣ የሰው ልጅ በትንሽ ቃል ምስክር ከጥቅም ውጭ ማድረግ ቀላል ነው የሚመስለን። እድሜ ልካችን ነገር እግዚአብሔር እጥፍ አድርጎ ያስከፍለናል። የሰረቀኝ ሰው በጣም ውድ የሆኑ የአገልግሎት መሳሪያዎችን ሰዎች ሸልሙኝ የነበሩትን በተለያየ መንገድ ሸልሙኝ የነበሩትን ውድ ውድ ጌጣጌጦችን እንዳለን የሰረቀኛ ሰውዬ። እኔ ግን የሰረቁት ገንዘብ ቢደመር ያን ያህል አይሆንም። ለምንድን ነው እግዚአብሔር ይህንን ሁሉ ያስከፈለኝ? በመዝራት ሕግ ማለት ነው። አንድ የዘራ 60ና 100 አይደል የሚያጭደው የሚሰበስበው። ኃጢአትም ልክ እንደዚሁ ነው። በደልም ሰው ላይ መድረስም ልክ እንደዚሁ ነው። ቤተሰቦች እንግዲህ የምንላችሁ ነው። አንዳንደኛ ሳናስባቸው ምንሰራቸው ትንሽ የሚመስሉ ነገሮች ግን በጣም ከባድ ዋጋ የሚያስከፍሉ የሰውን ህይወት ይዘው ገደል ሊገቡ የሚችሉ ስህተቶች አሉ። የመጀመሪያው ስህተት አንድ ምንድን ነው? አሁን አንድ ሰው ከዓለም ይመለስና የሆነ ነገር ውስብስብ ይልባችኋል። ሳታስቡት ወደ ቤተክርስቲያን ይሄዳል። አይታችሁት የማታውቁትን ባህሪ ያሳያችኋል።
መጾም ይጀምራል። አብራችሁ ምትጠጡ ምትበሉ ሰው እሱ ሰብስብ ማለት ይጀምራል። ትንሽ ቆይ ግድ የለም የቆየው የጾምኩ ነው ይላችኋል። ትደነግጣላችሁ። እናንተ የምታውቁት በድሮ ህይወቱ ነው። ሰውየው ወይም ልጅቷ በአንድ የተቀየራለች ማለት ነው። እልም ብላ ልቧን እግዚአብሔር ወስዶ ታገኛላችሁ። ይህንን ነገር መቋቋም ያቅተናል አንዳንዴ። በተለይ ዓለም ውስጥ ያለን ሰዎች፣ በስራ ቦታ በምን በምን ያለን ሰዎች ምን እንላለን? አይተን አይተን ጠዋት ቤተክርስቲያን ሲሄድ ማታ ቤተክርስቲያን ሲሄድ ስናየው ወንድሜ ልምከር ሳያከሩም ይበጠሳል። አታክርር፣ ብዙም አትጠጋ፣ ብዙም አትራቅ ትለዋለህ ማለት ነው። ይህን የምትለው በትክክልም ነው እኮ ፍልስፍና ልክ ነው የሚመስለው። ክር ግራና ቀኝ ይዘህ ብትወጥረው ይበጠሳል። ይህንን እውነተኛ የሚመስል ሎጂክ አምጥተህ እውነተኛ ባልሆነ ቦታ ስትሰካው ሰውየው ምን ይሰማዋል? እየሄድኩበት ያለው መንገድ ልክ አይደለም እንዴ ይላል። ተጠርቷል እኮ ሰውየው። የእግዚአብሔር አብ ጥሪ ሲመጣ እግዚአብሔር አብ ሲተክል ነው ሰው እንደዚህ የሚለወጠው። ልቡ ቅይር ይር ይላል። ወደ እግዚአብሔር ቤት መሄድ ይፈልጋል፣ ማስቀደስ ይፈልጋል፣ መጾም መጸለይ ይፈልጋል፣ ወንጌል ለመስማት ይተጋል፣ ለወጥ ይላል። ይህ ዓለም ውስጥ ያደረገ የነበረውን የእብደት ስራ መጠጡን፣ ጭፈራውን፣ ስካሩን ሁሉ በአንድ ጊዜ ርግፍ አድርጎ ተውጥቶ ለመለወጥ ይፈልጋል። ይሄ የመለኮት ስራ እንጂ የሰው ስራ አይደለም። ማንም በራሱ ይህን ሊያደርግ አይችልም። እግዚአብሔር የጠራውን ሰው ሳናቀው ሰብረን እንጥለዋለን መንገድ። አክርሮ መያዝ እንዲበጠስ ያደርጋል ብለን ሰይጣን ያዘጋጀው የደገሰውን ጥሩ የቃል ቅመም ወይም ሽታ እናሸተዋለን። ያን ጊዜ ምን ይላል? ልቡ ይከፈልበታል። አክርሬ ከሆነ ቢበጠስብኝስ? ከተስፋዬ ከእግዚአብሔር ብለያይስ? አሁን የምሄድበት መንገድ ልክ አይደለ ይሆናል። እነዚህ ሰዎች እኮ እንዲህ ሲናገሩ እነሱ ያለፉበት መንገድ ሊሆን ይችላል፣ አይተውት ወድቀው ሊሆን ይችላል ብሎ ልቡ ይከፈላል። አንዳንዱ ከለሁም እንዲህ ብሎ ከእግዚአብሔር ጋር ያለውን ኑሮ ሊያቋርጥ ይችላል። እግዚአብሔር ጠርቶት ሳለ መንገዱ ላይ እንቅፋት አስቀምጠንበት እንጥለዋለን። እግዚአብሔር ቃል ምን ይላል? ማሰናከያ ሊመጣ ግድ ነው ይላል። ወዮ ለሚያሰናክል ሰው አንገቱ ላይ የወፍጮ ድንጋይ ታስሮ ጥልቅ ውቅያኖስ ውስጥ ቢገባ ይሻለው ነበር፣ ቅጣቱ ከዚህ ይሄኛው ይቀል ነበር ይላል ጌታ። የሰውን መንገድና ነፍስ ስብርብር አድርጎ የሚጠል ቀላል ንግግር። ወደ እግዚአብሔር መሄድ ማክረር አይደለም። በአብዝቶ ወንጌልን መስማት፣ አብዝቶ መዝሙርን መስማት ከዘፈን ከዓለም ከዚህ ዓለም ጫጫታ ከማይጠቅመው ከባዶ ዓለም ከቀዳዳው ምንጭ መለየት ማክረር አይደለም። ማክረር ሌላ ነገር ነው። በነገራችን ላይ ማክረር እና እግዚአብሔር ጋር መሄድ የተለያዩ ነገሮች ናቸው። ማክረር አስመሳይነት ነው። ብዙ ጊዜ አክራሪዎች አስመሳዮች ናቸው። ልባቸው አይመለስም፣ አፋቸው ሰውነታቸው ግን ያንን መንፈሳዊ የሚመስለው ልምምድ ይለማመዳል። ልብሳቸው በጣም መንፈሳዊ ነው፣ ልባቸው ግን መጋዝ ነው። ገዳዮች ናቸው፣ በቀለኞች ናቸው፣ አጥቂዎች ናቸው። ውጭም ውስጥም ኃጢአተኞች ናቸው። አክራሪዎች የተለዩ ናቸው። ልባቸው በክርስቶስ እሳት ስላልተነካ ከነ ለምጻቸው እግዚአብሔር የቆሙ ሰዎች ናቸው። እነሱ እነዚህና ወደ እግዚአብሔር የተመለሰ ሰው የተለያዩ ናቸው። አክራሪዎች ግባቸው ማጥቃትና ማጥፋት፣ ማስወገድ፣ እነሱን ያልመሰለውን ጠራርጎ ማስወጣት ነው። መንፈሳዊ ሰዎች ግን ከዚህ የተለዩ ናቸው። እግዚአብሔር የጠራው ሰው ላይ አክራሪ ሆነሃል ብሎ እንቅፋት ማስቀመጥ ልካል። መጠንቀቅ አለባቸው። እኛ ያልሆነውን ያልቀመስነውን ያላየነው ነገር ልክ አይደለም ብለን ማመን እብደት ነው። በጣም ብዙ የማናውቀው ነገር አለ በዚህ ዓለም ላይ። በመንፈሳዊም ዓለም ያልተረዳነው ያላየነው በጣም ብዙ እንግዳ ዓለም አለ፣ እንግዳ ህይወት አለ። እኛ ስላላየነው ያ ነገር ልክ አይደለም ብለን ከእኛ እኩል እንዲሆን ማድረግ ትልቁ ስህተት ነው። የአንደኛው ስህተት ነው። ሁለተኛው ስህተት ለምሳሌ ትዳር ውስጥ ያለ ሰው በትዳር ውስጥ አንዳንድ ጉዳዮች ሲበሳጭ ወይም ፊቱ ሲጠቁር ታያላችሁ። ስራ ቦታ ወይ ታያለሽ፣ እንደው ትዳር እንደው ገደል ይግባ። ባል በለበል፣ ሚስት ማለት እንደው እሳት ማለት ነች። እንደው ከዚህ ዘመን ትዳር ቆመ ያትሻላል ትላለች አንድ ያላገባች ወይም ያላገባ ወንድ። ይህን የሚለው ለባለትዳሯ ሴት ነው ወይም ወንድ ነው? ምን ይሰማዋል ያ ሰውዬ? ቀጥታ የገባበት የባርነት ህይወት እንደሆነ ይሰማዋል። በዚህ ንግግር እኛ እንደ ቀልድ ተናግረናት ኮምፒውተራችን ላይ ቁጭ ብለን ታይፕ እያደረግን ያወራናት ነገር እሱ በህይወቱ ውስጥ ህይወቱን ይጠበጥበዋል ያ ነገር። ከዚያ በኋላ
ደስተኛ መሆን ያቆማል። እግዚአብሔር ስጦታ ያምላክ ስጦታ ይጣላል። የገባበት ባርነት እንደሆነ ይስማዋል። በትክክል ጓደኞች እንዴት ነገር ልክ ነው ይላል። በዚህ የተነሳ ምክንያት ፈልጋ ተጣላለች ከባሏ ጋር። አብዙ ትዳሮች ብዙ የፍቅር ግንኙነቶች የሚበላሹት በሥራ ቦታ ከሚሰሙት ንግግር የተነሳ ነው። ሰዎች ማንም ስለ ትዳር ስለ ሥራ በፐርሰንት ብናስቀምጥ 97-98% ሰው ጥሩ ነገር አያወራም። ሰይጣን በደንብ አድርጎ ነው የሚጠቀምበት የሰውን አንደበት ቤትን ለማፍረስ። እንደ ቀልድ የጣልናት ዘር በሰውዬ ውስጥ ትበቅላለች። ያ ነገር በስሎ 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 አመሳስሎ አበሳስሎ ሰውየው ትዳሩን ያፈርሳል። በቃ የተዘራበት አላ በለበል ይብላ ስላልኩት ስላልሽ ወይም ስላልከው ትዳሩ ላይ ሳት ይለኩሳል። ከዘመኑ ትዳር መገላገል ይሻላል ብሎ ወደ ማሰብ ይጀምራል። አስቡት የማያውቀውን ትዳሩን ወይም ሚስቱን የመፍታት ሀሳብ አስጠናው ሳታውቅ ማለት ነው። አንተ እንደ ቀልድ ነው ያልከው። እንደ ቀልድ ያላገባውንም ሰው ደግሞ እንዲህ ስትለው ትዳር እሳት ነው ብሎ ያስበው ቁጭ ብሎ ይቀራል። ሳያገባ እድሜው ያልፋል። እሷም እንዲሁ እንደ ቀልድ የምንናገራቸው ንግግሮች ምን ያህል የሰውን ሕይወት እንደሚበትኑ፣ ምን ያህል የልጆችን እድል እንደሚሰብሩ፣ በተለይ በትዳር ጉዳይ ምንሰጣ አስተያየት ልጆችን ያለ ወላጅ እንደሚያስቀር የዛ ኃጢአት ተጠያቂዎች እንደሆንን ማወቅ አለብን። እግዚአብሔር ልጆች፣ ይሄ ሌላው ነገር ነው። ሶስተኛው ነገር አንዳንዴ ከሰው ጋር ስንኖር ሰው ይጎዳናል፣ ይነካናል፣ እኛም ደግሞ ሰው እንነካለን እና እንደ አይነት ነገር ላይ ስንሆን ምን ብለን እንመክራለን? የዛሬ ሰው እኮ አይታመንም። የዛሬ ዘመን ሰው አይታመንም። አሁን በጣም የሚታመን ቃል ነው አይደል? በየትኛውም ቦታ የዛሬ ዘመን ሰው አይታመንም። ሰው እኮ የሚል ጥቅስ አለ አንዳንድ ቤት። ሰው እኮ ሰውን ማመን ቀብሮ ለሰው ሞት አነሰው፣ ሰው ነክ ጉዳዮችን የሚቀብር ምክር እና እንዳታምኑ የሚያደርግ ቃል ከአፋችን ይወጣል። ሰው እንዳለ እግዚአብሔር ምን ይላል? ጌታ በትምህርቱ ደቀ መዛሙርት የመሆናቸው የሚታወቀው እርስ በርሳችሁ በመዋደዳችሁ ነው ይላል። እርስ በርስ የተዋደዱና ደቀ መዛሙርት የመሆንን አሳዩ ይላል። እኔ እንደወደድኳችሁ እናንተ እርስ በርሳችሁ ተዋደዱ ይላል። ይወላችሁ ማመን የፍቅር ፍሬ ነው፣ የመንፈስ ፍሬ ነው። ምን ይላል እግዚአብሔር ቃል? የመንፈስ ፍሬ ግን ገላትያ 5:2 ላይ ፍቅር ነው ይላል። ደግሞ ስለ ፍቅር ደግሞ ጳውሎስ ሲተነትን አንደኛ ቆሮንቶስ 3:4 ጀምሮ ፍቅር ያምናል ይላል። የመንፈስ ፍሬ ፍቅር ነው፣ ፍቅር ደግሞ ያምናል ይላል። አንተ ወይም አንቺ ስራ ቦታ ግን ሰው አትመኑ ትላላችሁ። ምን ማለት ነው? አትውደዱ ነው የምትሉት። እግዚአብሔር ቃል ተዋደዱ፣ እናንተ አትውደዱ። ቀላል ነገር ነው አለማመን ከማመን ይልቅ። ተጠራጣሪ ሰው ይፈጠራል፣ ሰውን የማያምን ሰው ይፈጠራል። አሁን አብዛኛው የእኛ ህዝብ ተጠራጣሪ ነው። አብዛኛው አንድ ሰው ሊረዳን ከመጣ ያ ሰው ብዙ ነገር አስቦ ነው የሚመስለን። ፈረንጅ ሊረዳን ከመጣ ያ ፈረንጅ ሌላ ነገር ይዞ የመጣ ነው ይመስለን። ሁሌ የሚሰማን እንደዚህ ነው። አንድ ሰው ልርዳ ላግዝ ስትለው ብለህ ብትጠይቀው መንገድ ላይ ምን ፈልጎ ነው ይላል። ተጠራጣሪነት ለምንድን ነው በውስጣችን የመጣው? ተጠራጣሪነት ደግሞ ደጅ ይዘጋል። ሰውን አይቀርብም፣ ከአንገት በላይ ነው የሚቀርበው። ይሄ ግንኙነትን ያበላሻል፣ ፍቅርን ይጎዳል፣ ማህበራዊ ህይወታችንን ይጎዳል። ተጠራጣሪነት በጣም ከባድ ነው። አያምንም። አቅፎ እየሳመ የምታወራውን አያምንም። እግዚአብሔር ቤት ውስጥም ስትሄዱ እንደዚህ ነው። እግዚአብሔር ቤት ያለው ሰው ካህኑን አያምንም፣ ጳጳሱን አያምንም፣ ሰባኪውን አያምንም፣ ዘማሪውን አያምንም። የአለማመን መንፈስ ተለቆብናል። ምክንያቱም የተሰበከ ተጠራጣሪነት ነው። አንዳንድ ሰባኪዎች እንደ ጭራሽ ርዕስ ይዘው ጠርጥር ከገንፎ ውስጥም ስንጥር አለ ብለው ጥርጣሬን የሚያስተምረዋሉ። እምነት ለሚሰበክበት መድረክ ውስጥ እምነት የቅንነትና የፍቅር ውጤት ነው። ጥርጣሬ ደግሞ የተንኮል ልጅ ናት። የተንኮል ልጅ። አንዳንድ ሰው በፊት ለፊቱ ቀጥ ብሎ ይሄዳል እግዚአብሔርን አምኖ፣ አንዳንድ ሰው ግልምጥ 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 እያለ ደግሞ አካባቢውን የሚፈራ አለ። ብዙ ጊዜ እንዲህ አይነት ባህሪ ያላቸው ሰዎች ውስጣቸው አንድ ነገር አለ የሚያሳድዳቸው። ጻድቅ ተዘሎ ይኖራል ይላል እግዚአብሔር ቃል። ተዘሎ ማለት በነጻነት
ፍትት ብሎ ፈታ ብሎ ይኖራል። በልቡ እግዚአብሔርን ተስፋ አድርጎ ኃጢአተኛው ግን ባገኘው ነገር ሁሉ ይደነብራል። በቃ መጠራጠር የኃጢአተኝነት ባህሪ ነው። እንዲህ ሲባል የማይታመን ነገር ምድር ላይ የለም ሳይሆን የማይታመንን ነገር ራሱ እምነት ይገልጠዋል። እምነት ያሳያል። የማይታመነውን ነገር መንፈስ ቅዱስ የማይታመነውን ልክ ያለውን ነገር ያሳያል እንጂ አንተ ተጠራጣሪ ስለሆንክ አይደለም። እና ማመንን የሚያፈርስ ምክር እንሰጣለን። ስለዚህ ተጠራጣሪዎች ልጆቻችንን፣ ሚስታችንን፣ ትዳራችንን፣ ፍቅራችንን በመጠራጠር ምክንያት መንገድ ላይ ቆመን ብዙ ሰዎች አለን በህይወታችን። ከሰው ጋር ሳንግባባ፣ ከፍቅራችን ጋር ሳንግባባ፣ ከቤተሰቦቻችን ጋር ሳንግባባ ምንኖር ሰዎች እንደ ቀልድ የተሰጠንን ቃል ተቀበለን ማለት ነው። እና እነዚህ ነገሮች በጣም ከባዶች ናቸው። ሌላው ህይወት አጭር ናት፣ ፈታ ብለን ኑር። ህይወት አጭር ናት እንደተባለው፣ ህይወት አጭር ናት። ግን ህይወት አጭር ናት ለተሰጣቸው በስሙ ላመኑ የዘላለም ህይወት እንዲያገኙ እግዚአብሔር ወስኗል አይደል? የሚል አንድ ልጁን ስላመኑ ሰዎች የዘላለም ህይወት አላቸው። እንዴት ነው ዘላለም አጭር የሚሆነው? ህይወት ዘላለም እንጂ አጭር አለች። አጭር የሚባል ህይወት የለንም። እኛ ደመ ነፍስ እኮ አይደለንም። እኛ እኮ ባለ ህይወት፣ ባለ ነፍስ፣ ባለ ደም፣ ባለ ማዕረግ እኮ ነን። በክርስቶስ ደም እኮ የተገዛነን እኮ፣ ሕያውነት የተሰጠን እኮ፣ የመለኮት ባህሪ ተካፋዎች የተባለን፣ ሰማይ ለመውረስ የተዘጋጀን ሰዎች ነን። ግን ፈታ በል አጭር ነው ህይወት። አሁን ይህ በጣም ቀላል ነገር ይመስላል ሲታይ በስጋ ዓለም 87 ዓመት ነው እድሜያችን፣ አጭር ዓመት ይመስላል። ስለዚህ ፈታ በል፣ ጠጣ፣ ተሰተ፣ ደሰት፣ ካገኘት ጋር ተኛ፣ ካገኘሹ ጋር ፈታ በይ፣ ህይወትሽን ለቀቅ አድርገሽ ኑሪ። በር ይከፍታል ለርኩሰት፣ ለተስፋ መቁረጥ። የእምነት ጠላት የሆነ ንግግር ነው። እኛ እድሜያችን አጭር አይደለም፣ እድሜያችን ዘላለማዊ ነው። በክርስቶስ በሰማያ ስፍራ የተባረክን ሁሌ በሰላምታ መጀመሪያ ላይ ይህን ማነሳው እንዲገባን ነው። በክርስቶስ በሰማያ ስፍራ በመንፈሳዊ በረከት የተባረክን ተባርከናል። አሁን አሜን ብለን ተቀብለናል። እግዚአብሔር ባርኮናል። ሳያዩ የሚያምኑ ብፁዓን ናቸው ብሏል። በልጁ የሚያምኑ የዘላለም ሕይወት አላቸው ብሎ ባርኮናል። በዘላለም ሕይወት አጭር ሕይወት የለንም። እኛ እንስሳዎች አይደለንም። እንስሳዊ ምክር የሚመክሩ ሰዎች አሉ። ፈታ በል ምንድን ነው? እንደፈለግክ ኑር። ዋይ ህይወት ተጠቀምባት። ህይወት አጭር ናት። ይህ ዓለማውያን ሰዎች እግዚአብሔር የለም የሚሉ ሰዎች የሚያምኑት ፍልስፍና ነው። ሰዱቃውያን በጥንት ዘመን፣ አሁን ያሉ ደግሞ ዘመናውያን፣ ይሄ ምንድን ነው? እሱ ዓለማዊነት በራሱ እምነት ነው። ዓለማዊነት በዓለም ላይ ዓለማዊነትን የሚያምኑ እግዚአብሔር የለም በቃ እኛ መኖር አለብን መሞት አለብን በልተን ጠጥተን የሚሉ ማለት ነው። ሌላ ምንም የህይወት ዓላማ የሌላቸው የሚስቁ በእምነት ጉዳይ የእነሱን ጥቅስ እያመጣን እንደባልቀዋለን እዚያ አምጥተን። ከዛ ሰውየውን ኃላፊነት የሚሰማውን ሰው ስለ ዘላለም ህይወት የሚያስበውን ሰው የነገውን ህይወቱን እያሰበ በእምነት የሚበረታውን ሰው አድክመን ቁጭ እንላለን። ፈታ እንዲል አድርገን ወደ ርኩሰት ፈተን እንለቀዋለን ማለት ነው። እንዲህ አይነት ንግግር በጣም ጎጂ ንግግር ነው። ህይወትን የሚያጠቃ ንግግር ነው። ዋጋም የሚያስከፍል ንግግር ነው። ሌላው ሰው ለመርዳት አንዳንዴ አጠገባችን ያለ ሰው ሲንቀሳቀስ እናየዋለን። አጠገባችን ወይ መኪና ገቢና ውስጥ ተቀምጧል፣ እኛ እየነዳን እየሄድን ነው። አንድ ችግረኛ ሲለምናየና እሱን እጁን አንሱ ሲዘረጋ ታይዋለ። አንድ ሰታ አታውቅም ልብህ የተዘጋ ነው ለምጽዋት። ገንዘብህን ትወዳለህ። ሀብታም የሚኳለው ትንሽ ገንዘብ ሳንቲም ተከብሮ ነው ብለህ የምታምንን፣ እሱ ግን አንስቶ ዘግኖ ይሰጣል። እንደኔ ሆኖ እንዳትለው ያንተን ፍልስፍና አይቀበልም። ሳታውቅም እንትለዋለህ። አሁን እኮ ሁሉ ሌባ እኮ ነው። እነዚህ ሁሉ እንዳለ ሀብታሞች ናቸው፣ ከአንተ በላይ ባንክ ገንዘብ አስቀምጠዋል ይልሃል። የባንኩን የእነሱን ገንዘብ ሲቆጥር ሲያስገባ የነበረ ነው የሚመስለው። ወዲያው ሰውዬው በልቡ ምን ይሆናል? አሀ ለካ መንገድ ላይ የሚቆሙ ችግረኞች ሀብታሞች ናቸው ብሎ ይላል። ሀብታሞች ሊሆኑ ይችላሉ፣ እግዚአብሔር ይመስገን ሀብታም ከሆኑ። ግድኛ እንድንሰጣቸው ድሀ መሆን የለባቸው። ግን ሀብታም ካልሆኑስ? ድሆች ከሆኑስ? ያለኛ ምጽዋት ያለኛ አንድ ብር ጦም የሚያድሩ ቢሆን ሰዎች ቢሆኑስ? ምን አይነት ስህተት እንደሰራ ታውቃለህ? በዚህ ንግግር የማናቀውን ነገር ዝም ማለት አለብን፣ ወይም ደግሞ ማንችለውን ነገር። ሰው አንዳንዴ ሊበልጠን ይችላል፣ ከበለጠንም ይብለጠን።
ለምንድን ነው የምናሰናክለው? ይሄ ምን መሰላችሁ? አናቀውም እንጂ ቅናት ህይወታችንን ይዘውረዋል። በተለይ ስጋዊ ሰዎች ስንሆን እግዚአብሔር ጋር ከመንፈሳዊ ህይወት ጋር ከመንፈሱ ጋር እሳት ጋር ያልተገናኘ ሰዎች ብዙ ነን። እንዱ ግን ዝም ብለን ኦርቶዶክስ ነን። ቅናት ልባችን ውስጥ ይንተከተካል። አናቀው በቃ ሲሰጥ ስንመለከት እንዳልሰጠን ይነግረናል ህሊናችን። ስለዚህ ያንን ጩኸት ለመካስ ሌላ ጥፋት እናጠፋለን ማለት ነው። የምናጠፋው ጥፋት በጣም ብዙ ነው። ሌላም ብዙ እንደ ቀልድ የምናደርገው ሳናምን የምናደርገው ነገር እንዴት ህይወትን እንደሚሰብር ሰዎችን ከዘላለም ህይወት እንደሚያሰናክል አንዱ ደግሞ አሉ። አንዳንዴ አያለሁኝ በዚህ በዩቲዩብ ላይ በፌስቡክ ላይ ምናምን ስራዬ ብለው ጥርጥርን የሚዘሩ አትስሙት፣ ይህን ሰውዬ እችን ሴት አትስማት፣ እች ዘማሪ አትስማት፣ ይህን ሰባኪ አትስሙት፣ ይህን ጳጳስ አትስሙት ስራዬ ብለው 30 ጊዜ ኮሜንት የሚያደርጓሉ እንደ አግሎት የሚመለከቱ ምን እያሉት መሰላኩ? ሰውየው ተጠራጥረ ነው ማንንም አትመን። ስለዚህ ምን ያደርጋል ሰውየው? የሚያንጸውን ቃል መስማት ያቆማል። ያኔ ዲያብሎስን እየሰማ ይመጣል። ዲያብሎስን በህይወቱ ጠላትን እየሰማ ይመጣል። ያ ሰውዬ ይሞታል። በዛ ሰውዬ ደም እዛ ሰዎች ይጠየቃሉ። እግዚአብሔር ፈራጅ ነው። ቅድም ነግራችኋለሁ፣ አንድ ብር ሰርቄ ምን እናስከፍለኝ። እግዚአብሔር በነፍስ ጉዳይ ቀልድ አያውቅም። ነግሮናል ደግሞ ጌታ ተጠንቀቁ እንዳታሰናክሉ ብሎናል። የእግዚአብሔርን ቃል በግልጽ የሚቃወሙ ሰራተኞች አሁን በምድር ላይ አሉ። እምነት በእምነት ሰበብ ስለሚያደርጉት ሰይጣን እንደላካቸው ማንም አያውቅም። የዛር መንፈስ፣ የመተት መንፈስ በኢትዮጵያ ምድር እየተመታ ያለ የጠንቋዮች መንፈስ እንዴት ሰራዊት እንዳሰለፈ እኛ አናውቅም። እኛ ብቻ በሃይማኖት ስም የተናገረውን ሰው ሁሉ እንቀበልና ገደል እንገባለን ማለት ነው። ከዚያ በኋላ የሚያንጽን ቃል መስማት እናቆማለን። እንደ ቀልድ በምንሰማው ነገር ልባችን ከእውነት ቃል ያፈነግጣል። ወንጌል መስማት እናቆማለን። በቃ አለመስማት ይሻለኛል እንላለን። እንዴት በራሳችን ላይ ጠላት እንደሚጫወትብን በአንዳንድ ቃል ማለት ነው። ጌታ ኢየሱስ ክርስቶስ ከጴጥሮስ ጋር እየሄደ እያለ ስለ ሞቱ ተናገረ። እወጣለሁ፣ እሞታለሁ፣ ኢየሩሳሌም ሰው ልጅ ይሞታል ይነሳል ሲል አትሙት አይሆንብህ አለ። አንዲት ቃል ተናገረ ጴጥሮስ ጮክ ብሎ አትሙት አይሆንብህ አለ። ጌታ ዞር በር ካጠገቤ ሰይጣን፣ የሰውን እንጂ እግዚአብሔርን አታውቅም አለው። ጴጥሮስ ሰይጣን አይደለም፣ የዮና ልጅ ጴጥሮስ የጌታ ሐዋርያ ነው። በቃል ውስጥ ግን ሰይጣናዊ ሀሳብ ነበር። በሱ በክርስቶስ መሞት እኛ ነፃ እንደምንወጣ ሰይጣን ያውቃል። ዕዳ ከፋያችን እሱ እንደሆነ ያውቃል። እሱ ካልከፈለ እኛ ባለዕዳ እንደምንሆን ያውቃል። መስቀል ላይ አትሙት ሲል እነሱ ሞተ ይቅሩ ማለቱ ነበር። ህዝቡን ሁሉ ሰይጣን ዞር በላለ። ወዳጅ የሚናገርህን ምክር መርምር፣ ዝም ብለህ እምብላ አትቀበል። ከመንፈሳዊ ህይወት ጋር ሲጋጭብህ ኖ ብለህ ተቃወም። ወግድ፣ አንተ ሰይጣን ብለህ ተቃወም። እግዚአብሔር ልጅ ትንንሽ የሚመስሉ ንግግሮች ህይወትን ገደል ሊከቱ ይችላሉ። እንደ ምን ይላል የመጽሐፈ ምሳሌ ላይ መልካም የምትመስል መንገድ አለች፣ ፍጻሜዋ ጥፋት ነው ይላል። ንግግሩ መልካም ይመስላል፣ ምክር ይመስላል፣ የፍቅር ቃላት ይመስላል፣ ፍጻሜው ግን ጥፋት ከሆነ ነገር ራሳችሁን ጠብቁ። ይቆየ እግዚአብሔር ቸርነት ከእናንተ ጋር ይሁን። ቀሲስን ሰብስክራይብ አድርጉት፣ ይህን ትምህርት ከተማራችሁበት አካፍሉት። ጸጋ ይብዛላችሁ፣ ቸርነቱ አይለያችሁ። ቀሲስ አሸናፊ ገብረመድህን ተባረኩ።